እንደምን አመሻችሁ። ክቡር ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ጠቅላይ ሚኒስትር፣ ክቡር ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡር ዶክተር ሙላቱ ተሾመ የቀድሞ ፕሬዝዳንት፣ ክቡር አቶ ብናልፍ የብልጽግና ፓርቲ ጽህፈት ቤት ኃላፊ፣ ክቡራን ሚኒስትሮች፣ ክቡራን የተፎካካሪ ፖለቲካ ፓርቲ አመራሮች፣ ክቡራን አምባሳደሮችና ዲፕሎማቶች፣ ክቡራን የሀገር ሽማግሌዎች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ውድ የአዲስ አበባ ከተማ ነዋሪዎች፣ ክቡራትና ክቡራን፣ ዛሬ የተሰበሰብነው አዲስ አበባን እንደ ስሟ ውብ የማድረግ ጉዞ አንዱ አካል በሆነው ከመስቀል አደባባይ እስከ ከንቲባ ጽህፈት ቤት ግንባታና የማስዋብ ፕሮጀክት ምረቃ ስነ ስርዓት ላይ ነው። የምንመርቀው ፕሮጀክት ብቻ ሳይሆን የማድረግ አቅምና ጽናትንም ነው። በመሆኑም እንኳን ለዚህ የመፈጸም አቅም ከታየበት አደባባይ በደህና መጣችሁ፣ እንኳን ደስ ያላችሁ። ይህ አደባባይ ከ1950 ጀምሮ ስሙ ቢቀያየርም ብዙ አገልግሎቶቹን እየሰጠ የመጣ የበርካታ ትዝታዎችና ታሪክ ባለቤት ነው። በዚህ በኢትዮጵያ አደባባዮች ታሪክ ውስጥ የመስቀል አደባባይን ያክል ሰፊ ታሪክ ያለው ገጠመኝም ያለው አደባባይ አይገኝም። መስቀል አደባባይ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ሃይማኖታዊ፣ የስፖርትና የሙዚቃ ኩነቶችን ሲያስተናግድ ቆይቷል። ታዲያ በዚህ ሁሉ የኛ የሁላችን ተሳትፎ አለ። በአዲስ አበባ ግብር ከፋዮች ገንዘብ የተገነባው ሁላችንንም በአንድነት ያሰባሰበ የሁላችንም አደባባይ ነው። የመስቀል አደባባይ ግዙፍ ፕሮጀክት ገና ስንጀምረው መሳካቱን ያወቅነው ፕሮጀክት ነው። ስኬት ዝም ብሎ አይመጣም። ከችግር በላይ ከፍ ብሎ አቅዶ ለስኬት ብዙ ለመልፋት አስቀድሞ መዘጋጀትና በመወሰን ጭምር የሚገኝ ውጤት ነው። ለዚህ የመስቀል አደባባይ ፕሮጀክት አንዱ ማሳያ ነው። ይህ ፕሮጀክት የተጀመረው ምቹ ሁኔታ ባልነበረበት፣ ተግዳሮት በበዛበትና ተግዳሮቱን ለማሸነፍ እልህ አስጨራሽ ትግል ውስጥ በነበርንበት ወቅት ነው። አሻግሮና አርቆ ማየት፣ አግዝፎ ማቀድ፣ ጸንቶ መስራት መለያቸው የሆነው ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ አዲስ አበባን እንደ ስሟ ውብ እናደርጋታለን የሚል ራዕይ አጋርተው የአዲስ አበባ ከተማ አስተዳደርን ወደ ስራ እንዲገባ በማድረጋቸው የተገነባ ፕሮጀክት ነው። ከዚህም አልፎ ፕሮጀክቱ ከተጀመረበት ዕለት እስከ ምርቃቱ ቀን ድረስ እንደ መሪ ብቻ ሳይሆን እንደ ባለሙያ እየተከታተሉ እያበረታቱን፣ እያገዙን፣ ዝቅ ብለው ሰርተው ስላሰሩን፣ ምሳሌ ሆነው ስለመሩን በሚደነቅ ፍጥነትና ጥራት መጠናቀቅ ችሏል። ስለዚህ ክቡር ጠቅላይ ሚኒስትራችንን እጅግ አድርገን እናመሰግናለን። በወቅቱ ታሪክ ለማውደም ነው፣ ቅርስ ለማጥፋት ነው የሚለውን ዘመቻ ተቋቁመው የጠቅላይ ሚኒስትራችንን የስራ አቅጣጫ ይዘው ስራውን ያስጀመሩልንን የቀድሞ ምክትል ከንቲባ ኢንጂነር ታከለ ኡማንም ከልብ እናመሰግናለን። በጥቅሉ የአዲስ አበባ ከተማ አስተዳደር አደባባዩን በ2.5 ቢሊዮን ብር ወጪ የአዲስ አበባን ትልቅነት በሚመጥን ደረጃ አዘምኖና አስውቦ ለማጠናቀቅ በመቻሉ ብዙ ተምሮበታል፣ ብዙ ልምድም አግኝቶበታል። የዚህ ፕሮጀክት አካል የሆነውና የ3.5 ኪሎ ሜትር ርዝመት ያለው ታሪካዊው የቸርቸር ጎዳና እይታን እንደ ቅርስ በማለት ድንቅና
ድንቅ ውበትና ምቾት እንዲላበስ ተደርጎ ለአገልግሎት ክፍት ሆኗል። ለቸርቸር ጎዳና ልዩ ትኩረት ሲሰጥ ከእይታ ቅርስነት በተጨማሪ በዘመኑ ሙሽሮች ፎቶ ይነሱበት የነበረ ብዙ የተዘፈነለት የአዲስ አበባን ጥንታዊ ስልጣኔ ማሳያ ታሪካዊ ስፍራ በመሆኑም ጭምር ነው። የቸርቸር ጎዳናን እንደነ ነጻነት መለሰ ያሉ አንጋፋ አርቲስቶች ከቸርቸር ጎዳና ገስተ ቸኮላታ ለብሰው ውብ ካፖርታ እያሉ የወቅቱን ስልጣኔ የገለጹለት መሆኑን ሁላችንም እናስታውሳለን። ውድ የከተማችን ነዋሪዎች፣ እኛ ቅርስና ታሪክን ከተጣለበትና ከተረሳበት አንስተን አስውበን ተንከባክበን አሳምረን እናሳያለን፣ የቱሪዝም መስህብም እናደርጋለን፣ ሀገር እንገነባለን እንጂ አናፈርስም። ስለዚህ አዲስ አበባዎች በድጋሚ እንኳን ደስ ያላችሁ። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የመስቀል አደባባይ ፕሮጀክት የማሰብ ውጤት ነው። መስቀል አደባባይነቱን እንደያዘ ምን ተጨማሪ እድል ይሰጠናል የሚለው እንግዲህ የዚህ ፕሮጀክት ውጤታማነት ሌላው ፍሬ ነው። ሰፊ የስራ እድልን የሚፈጥር የአዲስ አበባን የትራፊክ መጨናነቅ የሚያሳልጥ በአንድ ጊዜ ከ1400 ተሽከርካሪዎች በላይ ማስቆም የሚያስችል የመሬት ውስጥ ዘመናዊ የመኪና ማቆሚያ ፓርኪንግ፣ ሱቆች፣ መጸዳጃዎች፣ መታጠቢያ ቤቶች፣ የወረቀት ማስታወቂያን በማስቀረት ሊተኩ የሚችሉ ከፊታችሁ የሚታዩ ትልልቅ ስክሪኖች፣ አረንጓዴ አጽድ፣ የካፍቴሪያና ሬስቶራንት አገልግሎት፣ የመዝናኛ ማዕከላት በውስጡ ያካተተ ነው። 24 ሰዓት ሰባቱንም ቀን ተሰርቶ የተጠናቀቀ ፕሮጀክትም ነው። ውድ የከተማችን ነዋሪዎች፣ ውድ ክቡር ጠቅላይ ሚኒስትራችን፣ ክቡራትና ክቡራን፣ ቃል የገባነውን ለማሳካት በብርቱ እየሰራን ነው። እስካሁን ባስመረቅናቸው 2500 በላይ ፕሮጀክቶች ቃልና ተግባር አንድ ሆነው ተመልክተናል። በዚህ ሁላችንም ደስ ብሎናል። ነገር ግን አረካንም፣ ገና ነው። መስራትና መበልጸግ እንደምንችል ግን አይተንበታል። የዛሬን አሻግረን እየተመለከትን በጥረትና ትብብር መንፈስ አዲስ አበባን እንደ ስሟ ውብ እናደርጋታለን። ተጨማሪ የቱሪዝም መስህቦቿን እናበለጽጋለን። የወንዞች ዳርቻ ልማታችንን አስፍተን ንጹህና ጽዱ የከተማ ለከተማ ነዋሪዎቿ ምቹ ቤት ለኢትዮጵያውያን የኩራት ምንጭ እንድትሆንም እናደርጋታለን። ይህ የአራቱም ማዕዘን መገናኛ የሆነው መስቀል አደባባይ የኢትዮጵያውያን የአንድነት ተምሳሌት መታያ ነው። በኢትዮጵያ ጉዳይ ምንም እንኳን በውስጣችን የማንግባባባቸው አንዳንድ ነገሮች ቢኖሩም ከኢትዮጵያ ሕልውና አይበልጥምና መጀመሪያ ኢትዮጵያ ብለን በጋራ የምንቆምበትና የቆምንበትም አደባባይ ነው። በመጨረሻም ስኬት የብዙ አካላትና ሰዎች ትብብርና ልፋት በመሆኑ የቻይናውን ኮንትራክተር ሲሲሲሲን በኢትዮጵያ የቻይና ኤምባሲን፣ ሀገር በቀል የሆነውን አማካሪ ድርጅት ቢኬደብሊውን፣ የአዲስ አበባ ሜጋ ፕሮጀክት ጽህፈት ቤትን፣ በዚህ ፕሮጀክት የተሰማሩትን መላው ሰራተኞችና ድጋፍ የሰጡንን አካላት ሁሉ በራሴና በአዲስ አበባ ህዝብ ዝቅ ብዬ ከልብ ማመስገን እወዳለሁ። በተለይ የአዲስ አበባ ህዝብ ስራው ለውጤት እንደሚበቃ በማመን ላደረጋችሁልን ቀና ትብብርና ድጋፍ ከፍ ያለ ምስጋናችንን በአክብሮት መግለጽ እንወዳለን። ሀሳብ በማመንጨት በጥበብና በብስለት በመምራት እያዘዙን ሳይሆን እያገዙን ለዚህ ውጤት ያበቁንን ክቡር ጠቅላይ ሚኒስትራችንን በድጋሜ እንዳመሰግን ይፈቀድልኝ። በእርግጥ አዲስ አበባን እንደ ስሟ እናስውባታለን። ፈጣሪ ኢትዮጵያና ህዝቦቿን ይባርክ።